ፓሪስ ባርሳን የለቀቀበት ቀን እናስታውሳለን። ሊዮኔል ሜሲ የራሱ ጉዳይ የነበረበት ወቅት በመሆኑ በዛን ወቅት የራሱ ጉዳይ ወደዛ ወደዚህ ያባቱም የዙውሩ ምናምን ከባርቴሎሜ ጋር የገባበት ሰጣ ገባ ነበር እንጂ በጣም ስዋሬዝ ከጎኑ አለመሆኑ ያስደሰተው አይመስለኝም። በግልጽ ተነግሯል። አዎ እንዳዘነ ደስተኛ እንዳልሆነ በስዋሬዝ መልቀቅ በግልጽ ተነግሯል። በይፋ ተዘግቧል። ግን ሊዮኔል ሜሲ መጀመሪያ ጊዜው ነው ወይ በባርሴሎና ውስጥ የሚወደው ተጫዋች ወይም የሚወደው አሰልጣኝ ሲሰናበትበት የመረጠው ሰው ከጎኑ ዞር ሲል ሁልጊዜም እንደተከፋ ነው? ይሄ መከፋትም ደግሞ ሲዘገብ ኖሯል። ሜሲ ላይ ያለው ትኩረት ሲለያል። ሰሞኑን እንዲያውም ለባርሴሎና ችግር ሁሉ እኔ ተጠያቂ መደረጌ በጣም የሰለቸኝ ነው አለ። ታክቶኛል። ለሁሉ ነገር ሜሲ ነው ባላልሎ ጨዋታ ላይ ቡኑ ውጤትም ቢሲለው እንደ ዛሬ ሜሲ ጥሩ አይደለም ሜሲ ዞት መውጣት ይገባ ነበር ይሄን ቡድን ይባላል። ከጨዋታ ከሜዳ ውጪም አንድ ነገር ሲፈጠር የቦርድ መለዋወጥ ሲመጣ ወይም የማይመች ፕሬዝዳንትም ካለ ከሜሲ ጋር ነው የሚገናኘው ሁሉ። እኛ የሱዋሬዝም መልቀቅ ከሜሲ ጋር የተገናኘ ሆኖ ቀርቧል። እዚህ ጋር ግን የሚለየው የሉዊስ ሱዋሬዝ ጉዳይ የሜሲ ጉዳይ ብቻ ለመሆኑ ነው። የባለቤቱም የቤተሰቡም ጉዳይ መሆኑ ከቤተሰቡ ጋር መቆራኘቱ ነው። ሜሲ ተጽዕኖውን በመጠቀም ጥቅሙን ያስከብራል ይባላል በባርሴሎና የጓደኞቹንም ፍላጎት እንዲሁ። የሜሲ ቅሬታ የሚጀምረው ሮናልድ ኩማን ተሹሞ ሉዊስ ሱዋሬዝ የሮናልድ ኩማን የባርሴሎና እቅድ አካል ይሆናል ወይ ታብሎ በጥርጣሬ በሚታይበት ሰዓት ላይ ይህ ሆላንዳዊ አሰልጣኝ ለሱዋሬዝ የአንድ ደቂቃ የስልክ ጥሪ አድርጎለት አንድ ደቂቃ ነው ያወሩት። የቅዴ አካል አይደለም ብሎ ከነገረው በኋላ ቅድም አድማጮቻችንም እንዳሉት ሱዋሬዝ ለባርሴሎና ላበረከተው አስተዋጽኦ ከባርሴሎና ታላላቅ ተጫዋቾች ታሪክ ተርታ በዛ ዝርዝር ውስጥ የገባን ተጫዋች ዋንጫዎችን ያሸነፈ ብዙ ጎሎችን ያስቆጠረ የድንቅ ቡድን የሉዊስ ኤንሪኬም የዛ ቡድንም አካል ሆኖ የአውሮፓ ሻምፒዮን ሆነ ስፔን ድሎችን የተቀዳጀን ይህን ተጫዋች እንዴት ነው ስልክ ደውሎ አዲስ አሰልጣኝ በአንድ ደቂቃ ንግግር ብቻ ይበቃል ሊል የሚችል? ውለታው ይሄ ነው ወይ? ይሄ ሜሲንቶ የባርሴሎና ደጋፊዎችን የሚያስከፋ ነው። መሆን የነበረበት ጠርቶ ቁጭ አድርገው አግባብተው መንገር ነው። ያ ክብር ታስታውሳለህ? ሮናልዲኒዮን ያክል ተጫዋች ከባርሴሎና ጋር ሊለያይ ግድ ሲሆን የወቅቱ ፕሬዚደንት ምንድነው ያደረጉት? አዩት ጭራሽ የሮናልዲኒዮ በባርሴሎና መቆየት የራሱ ብቃት መንኮታኮት ምክንያት ብቻ ሳይሆን የአዲሱን የወደፊቱን ትልቅ ተጫዋች የሊዮኔል ሜሲንም እድገት ሊገታ እንደሚችል ሊያበላሽ እንደሚችል የክለቡ ኃላፊዎች ተረዱ። እና ደውሎ ነው እንዴ ለሮናልዲኒዮ በቃ ትለቃለህ ከዚህ በኋላ አንፈልግህም ያሉት? አይደለም። ታስታውሳላችሁ መቼም አስነብበናችኋል ያንን ታሪክ በፌስቡክ ገጻችን ላይ ቆይቷል እንጂ ፕሬዝዳንቱ ሄዱ ቤቱ አንኳክተው ገብተው ቁጭ አድርገው ተላቅሰው ነው የተነጋገሩ። በቃ አዝናለሁ። ለባርሴሎና ደህንነት ሲባል ለሜሲ ቀጣይነት ሲባል ተስፋውን እውን እንዲያደርግ ከተፈለገ ይህ ታላቅ ተጫዋች በመጨረሻ ራሱን መግዛት ያቃተው ሮናልዲኒዮ ከቦታው መገለል ነበረበት። እዛ መኖሪያ ቤቱ ድረስ ሄደው ግን ሲነግሩት እሱም ገብቶታል። የሱም አይኖች አንብተዋል መለያየት ስለሆነ። ግን የሰጡትን ክብር ይው በቃ ምንም ላደርግ አልችልም ውሳኔው ለባርሴሎና በጎነት እንዲ ነው መሆን ያለበት ብለው ነው የነገሩት የነበረው አግባብት። እሱም ተቀበለው አልተሟገተም አላኮረፈም። ከዛ በኋላ ወደ ሚዲያዎች ሄዶ ሌላ አሉ ታያ መልእክት ያላቸው አስተያየቶችን አልሰጠም።
እዚህ ጋር ግን ስዋሬዝ ላይ ይሄ አልተሰራ። የኩማን የመጀመሪያ ስተት ተደርጎ ይወሰዳል። ስዋሬዝ ስሜቱን የተነከው ከሜሲ ጋር ደግሞ የአንድ ሳንቲም ሁለት ገጽታዎች ሆነዋል። አንዱ እሳት ከነከው ሌላኛው ይሰማዋል። ግንኙነታቸው በጣም እንዴት ነው ያፍንጫና አይን ሆኗል። አፍንጫ ሲመታ አይን ያለቅሳል አይነስ። ሶስት ኤንኤምኤስ ኮነበረና አሁን ኤስና ኤን ሲጎሉበት አስብ ስዋሬዝም ኔማርም ሲወጡ ኔማር እንኳን ሲወጣ ትንሽ መጽናና የሚሆንለት ስዋሬዝ መኖሩ ነው። የኔማር እንኳን ይለያል። የኔማር ፈልጎ ነው የወጣው። ኔማር አስገድዶ ነው ባርሴሎናን ይለቀቀው። ባርሴሎና አትልቀቅብኝ ይያለው አይ መሄድ ፈልጋለሁ ብሎ ነው የሄደው። ምንም እንኳን ጓደኝነታቸው ቢፈርስም ባርሴሎና በቂ ጥረት አላደረገም ኔማርን ለማቆየት። ብለህ እንኳን ብዙ መራመድ አትችልም መሟገት አትችልም። ልጁ ፈልጓል። ፒኤስጂ ደግሞ ከባርሴሎና ጋር አልተደራደረም። በቀጥታ የውል ማፍረሻውን የከፈለው በህጉ መሰረት ውል ማፍረሻውን ቁጭ ካደረክ ቼኩን ባርሴሎና ፈለገ አልፈለገ ጉዳዩ አይደለም። የስፔን ላሊጋ ውሉን ያፈርሳል። ተጫዋቹ ወደ ፓሪስ ሄደው ከባርሴሎና መዳፍ ውስጥ በግድ ተፈልቅቆቶ እሱን ፈልጉ። የሱዋሬዝ ግን እንደዛ አይደለም። የሱዋሬዝ ባርሳን ያልፈልገው ልቆይ ይያለ እሱ ፈልጎ እንኳን ባርሳ ተቃራኒ ነው ነገር። ባርሴሎና አይሆንም ብሎት ነው። እና ሜሲ ወደ ሜሲ እና ሱዋሬዝ ጉዳይ እንምጣና የራሱንም የጓደኞቹንም ፍላጎት ያስከብራል በባርሴሎና ይባል እንጂ ዘላለም ለጥቂት አጋጣሚዎች ብቻ ለጥቂት ለአንዳንድ ጉዳዮች ብቻ ነው ይሄን ነገር ሲያደርግ የምታየው። ብዙ ጊዜ እንዲያውም አልተሳካለትም የሚፈልገው ነገር። ለምሳሌ በ2019 ሰርጂዮ አጉዌሮ ከአትሌቲኮ ማድሪድ ሊለቅ በተቃረበበት ሰዓት ላይ በ2011 በተቃረበበት ጊዜ ለባርሴሎና ሰዎች አጉዌሮን አምጡልኝ ብሏቸው ነበር። የአጉዌሮና የሜሲ ጓደኝነት የረጅም ጊዜ ጓደኝነት ከአርጀንቲና ወጣት ቡድን የሚጀምር ነገር ግን የወቅቱ የባርሴሎና ስፖርቲንግ ዳይሬክተር አንዶኒ ዙቢዛሬታ አይሆንም አለ። አይሆንም አናደርግም ብሎ ቸል ብሎት ነው ያለፈው። ሜሲ በአጉዌሮ አለመምጣት በወቅቱ ቅር ተሰኝቶ ነበር። ግን ቅሬታው አልዘለቀም። ልጁም ወደ ማንቸስተር ሲቲ ገባ። ሌላም ላክልልህ ኢማኑኤል ቢያንኩቺ የተባለ የቀድሞ የኒውዌልስ ኦልድ ቦይስ ተጫዋች እሱ ካልመጣልኝ አለ ሜሲ ከኒውዌልስ ኦልድ ቦይስ ወደ አውሮፓ ሊሸጋገር ሲል ሊዘዋወር ሲል ሜሲ ባርሴሎና ይሄን ተጫዋች ሊገዛ ይገባል ሲል ነበር። ይተዋወቃሉ ይወደዋል። አሁንም ባርሳ አልተቀበለም ይሄን። ሜሲ ትንሽ አቆረፈ ቁርፊያው ቀረ። ልጁ ግን ወደ 1860 ሚዩኒክ ከተዘዋወረ በኋላ ያሳየው ብቃት ደግሞ ባርሴሎና ውሳኔው ትክክል ነበር ሜሲ ቀድሞውኑ ልካል ነበርም የሚል መደምደሚያ ላይ አደረሰ። ሌሎች ጓደኞቹንም እንደዚሁ ባርሴሎና በሚገባው አያያዝ አልያዛቸውም ብሎ ሲያስብ ሜሲ አቆርፋል። አዎ ሎታሮ ማርቲኔዝም እኮ እንዲመጣ ፈልጎ ነበር። አዎ የቀድሞ ግብ ጠባቂ ፒንቶ ተባለውን ታስታውሳለህ? ጸጉሩን የሚጎነጉነው ልጅ በ2008 ነው ወደ ባርሴሎና የተዘዋወረው የመጣው። ከሜሲ ጋር የእድሜ ልዩነት ቢኖራቸውም በመሐከል በጣም ወዳጅ ሆኑ ጓደኛሞቹ። የቪክቶር ቫልዴስ ተጠባባቂ ነበር። እንደ 2013-14 የውድድር ዘመን ላይ ነው በመጨረሻው ሲዝን ላይ 26 ጨዋታዎችን አድርጎ የተሰናበተው። እድሜው 38 ደርሶ ነው የወጣው። ኮንትራቱ አልታደሰም። ሜሲ ኮንትራቱ እንዲታደስለት ፈልጎ ነበር። ምክንያቱም የቅርብ ጓደኛው ነው። በስኳድስ በስብስብ ውስጥ ካሉት ሁሉ በጣም የሚቀርበው እሱ ነው። ሌሎች ቢኖሩም ግን የበለጠ ደግሞ ከሰው ሰውም ልዩነት አለው ከጓደኛ። ባርሴሎና የሜሲን ፍላጎት እዚህ ጋር አላሟላም። የፒንቶን ኮንትራክት አላራዘመለት። በኋላ እንደውም ሊዮኔል ሜሲ በአንድ ይሄ ራኩቴን የሚባለው ማሊያው ላይ የሚጻፈው የዋንኛው ስፖንሰር
የጃፓን የኢኮሜርስ ዌብሳይት ነው። አንዳንድ ባርሴሎና ደጋፊዎች እንደው ቡድኑ ሲሸነፍ ራቁቴን ብለው ያነሱታል። አይደለም ራቁቴን ተጋጣሚ ለማለት። ራቁቴን የጃፓን ኩባንያ ነው። ድረገጾቹ ላይ አሉ ዶክመንታሪዎች ይሰራል። ልክ እንደነ አማዞን እንደነ ኔትፍሊክስ ይሰራል። እዛ ላይ ታዲያ ሜሲ አንድ የሰራው የተሰራለት ዶክመንታሪ አለ። እዛ ላይ ፒንቶን የሙዚቃ ችሎታ ስላለው እንዲሳተፍ አደረገው። ካለፈ በኋላ በጣም ወዳጅ ናቸው። በፒንቶ መውጣትም ቅር ተሰኝቷል። በየጊዜው ባርሴሎና ይሄንን ሁሉ ነገር ሲያስቀይመው ቆይቷል። ይሄን ሁሉ ነገር ያደረገ እንዲያውም የታታ ማርቲኖ ጉዳይም ታስታውሳለህ? በሜሲ ፍላጎት ነው የመጣው ተባለ። አሰልጣኙ የሮዛሪዮ ሰው ነው። የሊዮኔል ሜሲ ትውልድ ከተማ ቤተሰቦቹ አሉበት። እሱ እስከ 13 አመቱ ያደገበት ከተማ ነው ሮዛሪዮ። እና ታታ ማርቲኖ የዛክ ከተማ ነዋሪ ናቸው። የባርሴሎና አሰልጣኝ ተደርገው ሲሾሙ ብዙ ሰው አልጠበቀም። ይልቅ ሹመቱ በሜሲ ምክንያት ነው ተባለ። ለምን? ሮዛሪዮዊ ስለሆኑ፣ አርጀንቲናዊ ስለሆኑ ገምቶ ለማውራት ስለሚመች ተገምቶ ተወር። በኋላ ግን ዘገባዎች የሚያሳዩት አዎ በሜሲ ተጽኖ ነው አሉ። ነገር ግን በሊዮኔል ሜሲ ሳይሆን በሆርጌ ሜሲ በአባቱ ተጽኖ ነው። ለምን? አባትየው ታታ ማርቲኖ ለኒውዌልስ ኦልድ ቦይስ በሚጫወትበት ጊዜ ተጫዋች በነበረበት ጊዜ አባትየው በ1980ዎቹ በጣም የሚወደው ተጫዋች ነበር። እና የሆርጌ ሜሲ ተጽኖ ነው እንጂ ሜሲ ሊዮኔል ፈልጎ አይደለም። አንድ አርጀንቲናዊ የሀገሩን ቋንቋም ያወራለት የከተማው የትውልድ ሀገሩ ሰው የትውልድ ከተማው ሰው ቢመጣ ሊከፋ ይችላል፣ ደስ ሊለው ይችላል። ግን የዚህ የተጫዋቹ ሜሲ ተጽኖ ሳይሆን የአባትየው ነው የሚል ማረጋገጫ ተገኝቷል። ይሄ ማረጋገጫ የበለጠ ደግሞ ተአማኒ ሆነው በኋላ ታታ ማርቲኖ ራሳቸው ከሊዮኔል ሜሲ ጋር ያላቸው ግንኙነት በሻከረበት ጊዜ ነው። በኋላም ባርሳ ሲያሰናብታቸው ሜሲ ብዙም አልተከፋም፣ ደስተኛ አልነበረም ማለትም አይቻልም፣ ደስ ብሎት ነበር ይባላል። እና እንደዚህ ብቻ ተጽኖ የሜሲ ፍላጎት በባርሴሎና ውስጥ እንዴ ነው እጅ ጠምዝዞም ለሜሲ ተብሎ የሚደረጉ ነገሮች አሉ ሲባል ታያለ። እነዚህን ነገሮች ግን ስታይ ግን የታታ ማርቲኖ እንኳን የሜሲ እንዳልሆነ ለነገራችሁ ነው። ሊዮኔል የሚፈልገው ነገር ሁሉ ይደረግለታል የሚለው ነገር ስተት እንደሆነ እናያለን። የሚፈልገው ነገር በተወሰነ ደረጃ ተደርጎለት ሊሆን ይችላል፣ ግን እነዚህ አሁን ያቀረብኳቸው ማስረጃዎች ደግሞ ሁሉ ጊዜ እንዳልሆነ ያሳያሉ። አሁን እንግዲህ ቅድም ዘላለም እንዳልከው ኔይማር ወጥቶ ኔይማር ወደ ባርሴሎና ይመለስ የቀድሞ ጓደኝነታችን መልሶ ይገንባ በሚልበት ወቅት ላይ ጭራሽ ሱዋሬዝ ከጎኑ ለዩበት። ይሄ ግን ይሄ ሌላ ችግር አመጣ። እንደ ፒንቶ አይደለም፣ ይሄ የፒንቶ ጉዳይ አይነት አይደለም፣ ወይ የነ ሰርጂዮ አጉዌሮ የነ ላውታሮ ማርቲኔዝ ነገር አይደለም። ይሄ የተጫዋቹ ሜሲ ጉዳይ ብቻ ሳይሆን የባለቤቱ የልጆቹ የቤተሰቡ ጉዳይ ሆኖ ነው ነገሩ ጠንከር ብሎ ሜሲን ያስከፋ። ያኔ በዛች ሱዋሬዝ በጣም ባዘነባት ቀን ኩማን ደውሎ በቃ ሌላ ክለብ ፈልግ የኔ እቅድ አካል አይደለም ሲለው ሱዋሬዝ የሜዳ ላይ ጉዳይ ብቻ አይደለም የታየው፣ ባርሴሎናን እስከ ለቀቀ ድረስ ከዚህ ቤተሰብ ጋር ግንኙነቱ ሊቋረጥ እንደሆነ ተረድቷል። እሱ ብቻ ሳይሆን የሚከፋው ያኛውም ቤተሰብ ነው፣ የሜሲ ቤተሰብም ነው መከፋት የገጠመው። ከሁሉም ጉዳዮች በላይ ህመም የፈጠረበት ሜሲ ላይ የፈጠረው የሱዋሬዝ ነገር ነው። አሁን ማን ያለው አጠገቡ? አንቷን ግሪዝማን። ግሪዝማን ከአትሌቲኮ ማድሪድ ሲመጣ እንኳን ሜሲ ደስተኛ አልነበረም። በመጨረሻ ከመጣ ከተወሰነ በኋላ የግድ ከሱ ጋር በአንድ ላይ የቡድን ተጫዋች የቡድን ባልደረባህ ነውና አጋርህ ነውና ጓድህ ነውና የግድ ልዩነቶችን አጥበበ ስሜትን አቀዝቅዘ አብረ መራመድ አለብ የግድ እንጂ ከመምጣቱ በፊት ግን ድምጹን አልሰጠም።
ሜሲ ይፈረንሳይ እንዲመጣ ፍላጎት አልነበረው ከመምጣቱ በፊት። በኋላም በመጀመሪያዎቹ ጨዋታዎች ላይ ታስተውሱ እንደሆነ ባርሴሎና ሲጫወት ይሄን ልጅ ያገሉታል በጨዋታ እንቅስቃሴ ተባለ። አንቷን ግሪዝማን ኳስ አይሰጡትም ይነጥሉታል እንዲገለል ያደርጉታል ሜዳ ላይ በሚል እንደውም የጨዋታ አንዳንድ የጨዋታ እንቅስቃሴዎች በርግጥም የሚያሰኙ ሆነው ተመልክተን መለከት እና ግሪዝማን ወደ ባርሴሎና መምጣቱ በግል የሰራውም ትልቅ ስህተት እንደሆነ ሲገለጽ ቆየ። አትሌቲኮ ማድሪድ ገዢ ሆኖ መምጣቱ ደግሞ ሌላ ጉዳይ አለው። እዚህ ጋር በ6 ሚሊዮን ዩሮ ነው ስዋሬዝን ያዘዋወሩ። ይሄ ዝውውር ስዋሬዝ በማድሪድ ሜሲ በባርሴሎና እንዲኖሩ አስገደደ። ቢያንስ ከስፔን እንዳይወጣ አርጎታል ደግሞ በሌላ ቡድን። በላሊጋው ላይ የባርሴሎና አንዱ ተፎካካሪ ክለብ በስዋሬዝ እንዲጠነክር ተደረገ። እንደዚህ አይነት የፎርሙላ ስህተት ብዙ ክለቦች አይሰሩም። ይሄ ፎርሙላ ስህተት ብትሸጥ እንኳን ለሌላ ሊግ ነው የምትሸጠው። ለቀጥተኛው የሊግ ተፎካካሪ ገና ሙሉ ለሙሉ ያልጨረሰውን ተጫዋች በደጋፊው ዘንድ በተለይ ተወዳጅነት ካላቸው ተጫዋቾች አንዱ ይሆናል። ደጋፊው ሜሲን ይሰማል፣ ሜሲ ስዋሬዝን ይፈልጋል። ስዋሬዝ ስላጎል ስላስቆጠረ ባርሴሎናን ስለጠቀመ ብቻ ሳይሆን ላለፉት አመታት ሜሲ ስለሚወደው ደጋፊው ይወደዋል። ስዋሬዝ በሄደበት ቦታ ቢሳካለት ደጋፊው ጥፋተኛ የሚያደርገው የክለቡን ባለስልጣናት ነው። እና ለቀጥተኛው የላሊጋ ተፎካካሪው የሸጡት እሱ ደግሞ አጀማመሩ አማረለት፣ ጎሎች ያገባል፣ አሳጣቸው። አሁን የኩማን እና የባርሴሎና ምክንያት በ6 ሚሊዮን ዩሮ ሸጠው ሊገላግሉት የፈለጉበት አንዱ ምክንያት የቀረበው የሜዳ ላይ ምክንያት ተጫዋቹ ለባርሴሎና ፕሬሲንግ እንደቀድሞ አይሯሯጥም የሚል ነው። አሁን ባርሳ ከሚፈልገው የፕሬሲንግ አጫውት ጋር የሚሄድ አይደለም። ኢነርጂው ባትሪው እየደከመ ነው ያለው፣ ጉልበቱ እየዛለ ነው፣ እድሜው እየሄደም ስለሆነ። የ33 አመት ተጫዋች ነው። ይሄ ይጠበቃል። ይሄንን ያቀረቡት እነርሱ ተጫዋች መቀየር አለበት፣ ሌሎች መጥተው በቦታው የበለጠ የሚሮጡ ተጫዋቾች ባርሴሎና የሚፈልገውን ፕሬሲንግ ሊጫወት ይገባል። እሱ ደግሞ ይሄን አይቀበልም ዘላለም። እሱ ደግሞ የሚለው እኔን ከሜሲ ለመለየት ነው ይላል። እኔን ከሜሲ ለመለየት ሆን ብለው ያደረጉት ነው ይላል። ምክንያቱ ጓደኝነታቸው እንዲሰበር ነው፣ እንዲለያዩ ነው። ምን ማለቱ ነው ያልክ እንደሆነ በቀጥታ ራሱ ስዋሬዝ የሰጠውን ቃለ ምልልስ ኮቴሽን ለኢኤስፒኤን ቴሌቪዥን የሰጠውን እዚህ ጋር እናምጣ። እኔን ከሜሲ አጠገብ ለመለየት የፈለጉ ይመስለኛል። ከሊዮ ጋር ያለን መልካም ግንኙነት አላስደሰታቸው። በሜዳ ላይ ያለማቋረጥ እንፈላለጋለን። ይህን የምናደርገው ለቡድኑ በጎ አስበን ነበር። ምናልባት ከሌሎች ተጫዋቾች ጋር እንዲጫወት ፈልገውም ሊሆን ይችላል። ከዚህ ውጪ እንድለቅ የተደረገበት ተጨባጭ ምክንያት ምን እንደሆነ ልገምት አልቻልኩም ማለት። ይህንን አስተያየት በደንብ እናስምርበት። አንድ ነጥብ ላይ ይህን የምናደርገው ለበጎ ለክለቡ በጎ አስበን ነው ይላል። በሜዳ ላይ እንፈላለጋለን፣ በጣም እንፈላለጋለን ያለው ስዋሬዝ ኳስ ይዝ ሜሲ ነው ያለ፣ ሜሲ ኳስ ይዝ ስዋሬዝ ነው ያለ። ከሜዳ ውጭ ያላቸው ወዳጅነት ጓደኝነት እስከዚህ ድረስ አምጥቷቸዋል። ልብ በል ሲቀጥል ስዋሬዝ ምን አለ? ምናልባት ከሌሎች ተጫዋቾች ጋር እንዲጫወት ፈልገው ሊሆን ይችላል። ቀድም እናልኩ የመጀመሪያዎቹ የግሪዝማን ጨዋታዎች ላይ ግሪዝማን ኳስ አይሰጡትም ነበር፣ ያገሉት ነበር። የቪዲዮ ማስረጃዎችም ነበሩ እነዛ ጨዋታዎች ላይ የሚታይ ግልጽ የሆነ። ምናልባት በቡድን ውስጥ ስላልተዋሃደ የሆነ የተጫዋች ወይስ እነ ሜሲ ሆን ብለው ነው የሚያደርጉት። አሁን እንግዲህ ስዋሬዝ የሚለው እኛ ሆን ብለን ምናደርግ አድርገው ስለቆጠሩት እኔን ከለዩኝ ሜሲ ሌላ ተጫዋች ነው አሁን ጨዋታ ላይ የሚያዩ ከሌሎች ጋር እንዲጫወት ስለፈለገ። አሁን እዚህ ጋር ስዋሬዝ ግሪዝማን የሚል ስም አልጠራም አልጠቀሰም፣ ግን ጉዳዩ የግሪዝማን እንደሆነ እዚህ ጋር ጠቅሳለሁ ያሳያል። አዎ ግሪዝማን እና ሌሎችም በሉ፣ ግን በመጀመሪያ ደረጃ የአንቷን ግሪዝማን
እኚህ ፎንት የተባሉት አዲሱ የባርሴሎና እጩ ፕሬዝዳንት አሁን ለእጩነት የሚቀርቡት በመርጫው ላይ ግሪዝማን በጭራሽ ወደ ባርሴሎና መምጣት አልነበረበትም ብለው ሰሞኑን ሲናገሩ ነበር። ስንት ደጋፊ ነው ግሪዝማንን በሙሉ ልብ የተቀበለው? ስንት ደጋፊ ነው በግሪዝማንስ አገልግሎት በባርሴሎና የተደሰተው? ግሪዝማንና ባርሴሎና ኮከባቸው አልገጠመም። በአትሌቲኮ ማድሪድ የነበረው ግሪዝማንን ባርሴሎና መልሶ ላይ አልቻለም። በወጣበት ገንዘብና ባለው ስም ደረጃ ለባርሴሎና አገልግሎት መስጠታል አቅቶታል። ምናልባት የአትሌቲኮ ማድሪድ ሪአክቲቭ እግር ኳስ ላይ እሱ አጥቂ ሆኖ ሲጫወት ስለተሳካለት በፕሮአክቲቭ ባርሴሎና ላይ ነገሩ አልመጣለትም ይሆን? ሱዋሬዝ አንድ የሚጠረጥረው ነገር እኔን ማግለል ማለት ሜሲ ከሌሎች ተጫዋቾች ጋርም ተግባብቶ ተዋህዶ እንዲጫወት ያስችለዋል፣ ወደ እኔ የሚያዩን አይን ወደ ሌላ እንዲያደርግ ያስገድደዋል፣ ስለዚህ ነው እኔን ከጎኑ የለዩኝ የሚል ስሞታ ነው የሚያቀርቡ። ሁለቱ ባይግባቡ ነው የሚገርመው ውድ አድማጮች፣ በሜዳ ላይ ማለት ነው። አንደኛው አንደኛቸውን ባይፈልግ ባይፈላለጉ ነው የሚገርመው፣ ምክንያቱም ከሜዳ ውጪም ያው ናቸው። ሁለቱም የሚወዱት ቤተሰብ አላቸው፣ ባለትዳሮች ናቸው፣ ሁለቱም የልጆች አባት ናቸው። ግን በመጀመሪያ የሜሲና የሱዋሬዝ ወዳጅነት በተጫዋች ደረጃ ገና ሳይገነባ አስተዳደጋቸው፣ አካባቢው፣ ቋንቋቸው የመሳሰሉት ሁሉ አንድ አድርጓቸዋል። ይሄ አርጀንቲናና ኡሩጓይ መሐከል ላይ ዘላለም አንድ ፓራኛ የሚባል አንድ ወንዝ አለ። በዚህ ትልቅ ወንዝ ግራና ቀኝ ባሉት የወንዝ ዳርቻዎች ላይ የተቆረቆሩ ከተሞች ላይ ነው ያደጉት እነዚህ ልጆች። በፓራኛ ባንክ ላይ የተቆረቆሩ ግራና ቀኝ አርጀንቲናና ኡራጋያ ይሁኑ እንጂ የደቡባዊ የላቲን አሜሪካ ዜጎች ናቸው። የባህል መቀራረብ አለ። ሁለቱም ሜት ይጠጣሉ። ሜት ይበሉት ማቲ ይበሉት አላውቅም፣ ግን አንድ የሆነ ባህላዊ ሻይ አላቸው። ሁል ጊዜ ወደ አውሮፕላን ሲገቡ ሱዋሬዝ ይዞት የሚሄደው አንድ የሆነ ነገር ይዞ ይሄዳል አይደል? እንደዚህ ኢንዱስትሪ አይነት ነገር ያለው ላቲን አሜሪካን ይወዱታል። ብዙ ካፌን ያለው ስለሆነ ለእግር ኳስ ተጫዋቾችም የሚሆን ነው ይባላል። አሁን በዚህ ዘመን ብዙ ካፌን ይወስዳሉ እግር ኳስ ተጫዋቾች እንደምታውቁ። ኔ ካፌን ይዘቱ ጠንከር ያለ ስለሆነ ይሄንን እንኳን አብረው ሼር ያረጋሉ። እነዚህ ሁለት የባህል መመሳሰል አለ፣ የቋንቋ መመሳሰል አለ፣ አንድ አይነት መሆን እና መጀመሪያውኑ ሱዋሬዝ ወደ ባርሴሎና በሚዘዋወርበት ጊዜ የሁለቱ ተጫዋቾች ጓደኝነት ቀድሞ የተጻፈ ነው። ሊዋሃዱ ሊወዳጁ እንደሚችሉ እነዚህ ምክንያቶች ሊያስተሳስሯቸው እንደሚችሉ ይታወቃል። ታዲያ እነዚህ ሁለት ቤተሰቦች የሜሲ ባለቤት እና የሱዋሬዝ ባለቤት፣ የሜሲ ልጆች እና የሱዋሬዝ ልጆች በባርሴሎና በካስቴል ዴል ፌላስ ሰፈር ጎረቤት ሆነው ይኖራሉ። ይሄ ሀብታሞች ሰፈር ነው፣ ብዙ እግር ኳስ ተጫዋቾች ይወዱታል። ቀደም ያልኩ ሮናልዲኖም ይበቃል የተባለው እዚህ ሰፈር ውስጥ በሚገኝ ቪላ ቤት ውስጥ ነበር የሚኖረው። ትልልቅ ተጫዋቾች ይኖራሉ እዚህ አካባቢ፣ ጎረቤት ናቸው። እንደው እንደኛ ባህል ቢሆን ኖሮ ምንድን ነው ይሄ እሳት ጫሪልኝ ብለው እሳት የሚቀባበሉ አይነት ጎረቤቶች፣ ማን ደጃ የሚቀባበል ማማሲያም ምክንያቱም የሚዋሱ አይነት እና ግን ሁለቱም በጣም ባለጸጋ ስለሆኑ ቤተሰቦቻቸው ሁለቱም ቤተሰቦች ባለቤቶቻቸው በጋራ አንድ ቢዝነስ አቋቁመዋል። እዛ ባርሴሎና ውስጥ በጣም በተንደላቀቀው ይሄ በዋናው መንገድ ላይ የጫማ ቢዝነስ አላቸው በጋራ የከፈቱት። በሼር ጫማ ይነግዳሉ አብሮ፣ የዲዛይነሩ ትልልቅ ውድ ጫማዎች። ለስድስት ዓመት እንግዲህ ሱዋሬዝ እዛ ባርሴሎና ውስጥ ሲቆይ ስር ሰዷል፣ አየሁ በከተማው ቤተሰቡም ስር ሰዷል፣ ተላምዷል። ልጆቹ ትምህርት ቤት ገብተዋል እዛው። ወላጅ ሚስቶቻቸው እንደዚህ አይነት ቢዝነስ ጀምረዋል።
ተጫዋቾቹ ደግሞ ጓደኛሞች ናቸው በሜዳ ላይ ጓደኛሞች ናቸው ከውጭ ከሜዳ ውጭ አብረው ነው በዓል የሚያሳልፉት አብረው ነው የረፍት ጊዜያቸውን ቫኬሽን የሚወጡት የልጆች ልደት ሲኖር በሚኖርበት ጊዜ ያ ቤተሰብ እዚህ ይመጣል ይሄ ቤተሰብም ደግሞ እዛ ልደት በሚኖርበት ጊዜ እንዳለ እዛ ይሄዳል አብረው ነው ሁሉ ነገር የሚያርጉት ቢዝናኑ ለራት ቢወጡ ወዘተርፍ የወረት ወዳጅነት አይመስልም መጨረሻውን ስታብዝላል እና አሁን ይሄ ልጅ ኑሮ ነው ማድሪድ አደረገ ቀጥተኛ ተፎካካሪ ሆነ የባርሴሎና አትሌቲኮ ማድሪድ ተጫዋች ስለሆነ ሁለቱ ቤተሰቦች እንግዲህ ማድሪድና ባርሴሎና ለመኖር ተገደዱ የስዋሬዝ ባለቤት ሶፊያ ባልቢ እና አንቶኔላ የሜሲ ባለቤት ያላቸው ግንኙነት ግን እዚህ ላይ እንዴት በዝውውር ወክል እንደተፈጠረበት ልንገር ቢዝነስ አቋቁመዋል ብያለሁ ግን ደግሞ እነርሱ ሁልጊዜ ለምምድ ሜዳ ላይ ይገናኙ በቢዝነስ ሜዳ ላይ ይገናኛሉ ይሄ 6 አመት አብሮነት ሲያበቃ የሜሲ ባለቤት ለአንቶኔላ ለማኑ ለሶፊያ ለስዋሬዝ ባለቤት ይሄንን የስንብት መልእክት ጽፋለች ማህበራዊ ሚዲያ ላይ ምን ይላል ቦሎ በቅጽል ስሙ ቦሎ ብላ ነው መጠራት ቦሎ ጓደኛዬ እህቴ አብረን ለነበርንባቸው እነዚያ መልካም አመታት ሁሉ አመሰግንሻለሁ ለብዙ ሳቆቻችን ለበዛው ጓደኝነታችን ለማያበቁት ጨዋታዎቻችን ሁሉ አመሰግናለሁ ለኛ የቤተሰባችን አንድ ክፍል ነበርሽ ምን ያህል በብዙ እንደምናፍቅሽ ልገልጽልሽ አልችልም አንቺንና አስደናቂውን ቤተሰብሽንም ሁልጊዜም እናፍቃለሁ ስለ ሁሉም ነገር አመሰግናለሁ አንቺንም ቤተሰብሽንም ከልብ ይወዳችኋለሁ ይላል ይሄ ለስዋሬዝ ባለቤት የተጻፈ ነው እሷም ይሄንን ስታነብ እንዳለቀሰች ገልጻለች በእንባን የተለያዩት አላውቅም የቢዝነሱ መጨረሻ እንዴት ሆነ በዛው ይቀጥላል እርግጥ አንተ እንዳልከው አሁንም ስፔን ውስጥ ነው ያሉት እዚህ ካታሎኒያና እዚህ ዋና ከተማ ላይ ቢሆኑ እንደልብ በየቀኑ መገናኘት አይቻልም እዚህ በአንድ ሀገር ውስጥ ናቸው እንደልብ መደወል ይችላል የትም ቢሆን በዚህ ዘመን ግን ምንም ቢሆን ከጎን ስትሆን የተሻለ የሚሆን የበፊቱ አይነት ግንኙነት አይኖርም የበፊቱ አይነት እሺ እሳታውሽኝ አይኖርም አይኖርም ቅርብ ነው ቢኖርም ማለት ክለቡም ደስተኛም ላይሆን ይችላል አዎ እና ይሄ ነገር ሆነ በጣም ያዘኑት ሚስቶቻቸው ይሄ ነገር ታዲያ ባሎቻቸው ላይም ታይቷል ሜሲ ብስጭት ነው ያለው የሚገልጸው የሚናገርበት ቃል ነው ያጣው በቀጥታ የባርሴሎናን ሰዎች ነው በዚህ ላይ በማያሻማቃል ይወቀስ ስዋሬዝ ደግሞ ይሆን ብለው ነው ያደረጉታል አሁን ስለ ጉልበቱ መድከም ስለ ፕሬሲንጉ ስለ ቴክኒካል ጉዳይ አላነሳ አሁን እንግዲህ ዛሬ አርብ ላይ ሆነን ነገ አትሌቲኮ ማድሪድ እና ባርሴሎና ይጫወታሉ በማድሪድ ብለን ስናወራ ቢሆን ነገር በጣም ትልቅ ርዕስ ሆኖ የሚቀርቡ የነበረው ስዋሬዝ ቢጫወት ቢሰለፍ ነበር ወረርሽኙ መጣ ከዚህ በፊት እንዳልኳችሁ ነው ቤቲኛውም ትልቅ ተጫዋች አትተማመኑ በዚህ ሰዓት መገመት አይቻልም ዛሬ አለ የተባለ ተጫዋች ነገ ፖዚቲቭ ነው ተብሎ ከትልቅ ጨዋታ ውጪ ሊሆን ይችላል ወይ ደግሞ ጨዋታ ላይ ይጎዳል ወይ ጨዋታ ላይ ይጎዳል ጉዳትም በስቷል እና አሁን ዓለም ሲጠብቀው የነበረውን ይሄን ካሌንደር ኮቪድ-19 መጣና ወሪውን በሰፊው እንዳናወራ አደረገን ስዋሬዝ ከሜሲ ጋር በተቃራኒ ሊሰለፉ ነበር ሁለት ጓደኛሞች ይሄን ያህል የሚወዳጁ አባወራቸው ሁለት ቤተሰብ አባወራቸው እና በዚህ ምክንያት ነገ ተመልካች ስዋሬዝ ያሳዝናል ጎሉን አግብቶ እኮ ሮናልዶ ኩማን ጋር ሄዶ የሚጮህ ሁሉ ነው ይመስል እስቲ ቆይ አንድ ጥያቄ ልጠይቅ ሁለቱ ይሄን ያህል ወዳጅነታቸውን ነግሬያለሁ መቀራረባቸው ነው ተፎካካሪዎች ናቸው
አሁንም አላቋረጥንም እንደዋወላለን ብዙ እናወራለን ይላል ስዋሬዝ በዚህ ወሬ መሃል ታዲያ አሁን እንግሊዝ ስለ ፕሮፌሽናል ፉትቦል ነው የምናወራው ስለ አማተር እግር ኳስ አይደለም ወይስ ስለ ከፊል ፕሮፌሽናል እግር ኳስ አይደለም የምናወራው አንተ ለተሰለፍክበት ማሸነፍ አለብህ አንተ የተሰለፍክበት የጨዋታውን ሚስጥር ለተጋጣሚ መስጠት የለብህ የፈለገ ወዳጅ ብትሆን ከጨዋታ በኋላ ታወራ ይሆናል እንጂ ከጨዋታ በፊት አይሆንም ታዲያ እነዚህ ሁለት ሰዎች ሲገናኙ ስለ ፉትቦል ያወሩ ይሆን ሰሞኑ ያም ያወሩ አይመስል መቼም ትላንትም ከትላንት ወዲያም ተነጋግረው ሊሆን ይችላል አውርተው ሊሆን ይችላል በስልክ ይሄ ወዳጅነት በቀላሉ መቼም በሳም በ15 ቀን አንዴ የሚያገናኝ አይደለም አይደል በብዙ ነገር ተሳስሯል ካል በሚገናኙበት ጊዜ ስለ እግር ኳስ ያወራሉ ስለ እግር ኳስ ካወሩ አትሌቲኮ ካንዲ ኢኮኖሚ ጫውቶ ነው ያልተመቸኝም ያም ሜሲም እንዲልል ይችላል ይሄ ደግሞ ሚስጥርና ማውጣትም ሊሆን ይችላል የጨዋታውን ስልት ለተጋጣሚ ቁልፍ ተጫዋች መናገር ለአንጋፋ ተጫዋች መናገር ለአሰልጣኝ ጠቃሚ ይሆናል ማን ነው ኤዲንሰን ካቫኒ ፓሪስ ሳን ዠርማን ከማንቸስተር ዩናይትድ ጋር ሲጫወቱ አልተሰለፈም ግን ማንቸስተር ዩናይትድ ፔጄን እንዲያሸንፍ ትልቁን አስተዋጽኦ አበረከተ የፓሪስ ላይ ለነበረው ድል ምንድነው ያረገው የፓሪስን ውስጥ ሚስጥር ስለሚያቅ ከተጫዋቾች ጋር ያለው ግንኙነትም ጥሩ ስለሆነና ብዙ ስለቆየ የፓሪስ ሳን ዠርማን አጫዋች ስልቱን ስለሚረዳ ለኦሌ ገነር ሶልሻየር ብዙ ምክር ነው የሰጠው ባይጫወትም በሌላ መልኩ ተጫውቶ ቡኑ እንዲያሸንፍ አስችሎታል እንደዚህ ነው እንግዲህ ስልት ትሰርቃል ስልቱን ማፍረሻ መንገድ ታዘጋጃል እንዴ ይደረጋል እስከ እነ ቤልሳ ሰላይ ሁሉ ልከው ይለ ለማወቅ ግን የሚያወሩ ይመስላል ሰለቆስተኛ አይከባር ነው ይሄን ጥያቄ ለስዋሬዝን ጠይቀው ሰሞኑን ተጠይቆ ነበር ይሄን ብሎ ነው የመለሰው አዎ ብዙ እናወራለን አሁንም እንገናኛለን እውነት ለመናገር ግን ስለ ፉትቦል ብዙ አንነጋገርም በቅርቡ የኔም የርሱም ልጅ ልደቶች ነበሩ በእነዚህ ልደት ስነ ስርዓቶች ላይም ተገናኝተናል ስለ ህይወት እንጂ ስለ እግር ኳስ ግን አላወራንባቸው አዎ የግድ ነው እንደሚያወሩ ይጠበቃል